ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። ባለፈው ሳምንት የጀመርነውን ከዶክተር አዲሱ ወርቁ ጋር ክፍል 2 ለዚህ ሳምንት እንደምናሳድር ቃል ገብተንላችሁ ነበር። ይሄ ነው የዛኛውን ክፍል 2 ዛሬ እንድትከታተሉ እንጋብዛለን። አብራችሁን ቆዩ። ባለፈው ሳምንት በተለይ ከመዝሙር አገልግሎት አንግል ብዙ ያነሳልን ሐሳቦች ነበሩና እያደግን ነው አገልግሎታችን እያደገ ነው የመዝሙር አገልግሎትን ነው እናነሳው ትላለህ ወይስ የምትሰጠው ሐሳብ አለ? እያደገ ይመስለኛል እኔ። ምናልባት በቅርብ ያሉ ሰዎች ይሄንን በቅርብ እዚህ ያላችሁ ሰዎች ወይም ኢትዮጵያ ውስጥ ያሉ ሰዎች በብዛት ይሄን ያውቁት ይሆናል ይረዱት ይሆናል። እኔ ግን ከሩቅ በመመለከትበት ጊዜ እያደግን ይመስለኛል። በመጀመሪያ ደረጃ ያው የቃሉ ነገር የሚለወጥ አይደለም፣ የመልኩ ነገር የሚለወጥ አይደለም። አሁንም ቢሆን ድሮ እንደነበረው መንፈሳዊ አቋሙ ትክክል ይሆነም መዝሙር ይዘመራል፣ አንዳንዴም ደግሞ አይዘመርም። ድሮም እንደዚህ ሆነ ያለው ግን ትንሽ በዛ በኩል ቅሬታ የሚሰማን ጊዜ አለ። ከእግዚአብሔር ቃል ውጪ የሆነ አንዳንድ ነገሮችን በግል ህይወት ላይ የማተኮር የመስቀሉ ጉዳይ ትንሽ ወደ ኋላ መያዙ የወንጌል ስርጭት ሳይሆን የሰውን ማንነት በሚያነሳሳ መልኩ የሚቀርቡ አንዳንድ ነገሮች በመመለከትበት ጊዜ እነሱ ላይ ትንሽ ጥያቄ አለኝ። ቴክኒካል በሆነው ነገር ለምሳሌ ሙዚቃን በተመለከተ ኦፍ ኮርስ ሁላችንም እንደምናውቀው በጣም እየተሻሻለን መጥተናል። በእናንተም ዘመን የነበሩ መዝሙሮች ካመነው ማህበረሰብ አልፎ በወንጌል ካመነው ክርስቲያን አልፎ በውጪ ባለው ማህበረሰብ ዘንድ የመደመጥ እድል ነበራቸው። አንዳንድ መዝሙሮች አሁንም ያ ስሜት አለ። ለምሳሌ አንዳንድ መዝሙሮች ከወንጌል ማህበረሰቡ ይወጡና ይሄዳሉ እና በወንጌል ያላመነ ሰው ሲሰማው ትክክል አይደለም ይላሉ፣ ጉልበት ስለሌለው ይላሉ። አንዳንዶች ደግሞ እንዴ ጥሩ ነው እንጂ እንደው ወደፊት ልቡ ሊነካው ይችላል ይላሉና ያንተን ሐሳብ የሚገርም እንደሱ ያለ ነገር ከድሮ ጀምሮ የነበረ ነው እና አንዳንዶቹ ካሉበት ከተቀመጡበት ቦታ ነው የሚያዩት እና የማያምኑ ሰዎች ስለ መዝሙር የሚሉት ነገር እኔ ግድ አይሰጠኝም። ማለቴ ምንድን ነው? ጥሩ ነው ቆንጆ ነው የሚሉት ማለቴ ነው። ምክንያቱም እነሱ የሚመለከቱት በየማስበው እንደው የዜማውን ነገር አካሄዱን ቆንጆነቱን ነው ብዙዎችም የሚመለከቱት። ግን ከዛ ባለፈ ቃሉን የሚሰሙ ሰዎች ለነሱ ግድ ይለኛል እና ይሄ እንደዚህ ያለ እንትን የማይቀር ነው። በድሮ ጊዜ ያው እንደምናውቀው ነው አንዳንድ መዝሙሮችን አሁን ሰው በጣም የዶሮ አርጎ መንፈሳዊ አርጎ የሚመለከታቸውን ሌሎቹ ዘፈን መሰለ ብለው ብዙ ዘመን የተቀመጡ መዝሙሮች ነበሩን። በዛም ዘመን በክርስቲያኖች ራሳቸው አንዳንድ ምሳሌ ከሞትም ያደናል ዘፈን ይመስላል ተብሎ ነበር። ጌታን አከብራለሁ የሚለው ከተጻፈ በኋላ አንድ አመት ቆይቶ ቀስ ተብሎ ያለው። ግን አንድ ነገር ማወቅ ያለብን እኔ እንደሚገባኝ ምንድን ነው ሙዚቃ ነው ተብሎ ዝም ብሎ አይካሄድም። ምክንያቱም ስጋር የሚያነሳሳ ሙዚቃ አለ፣ መንፈሳዊነት ያለው ሙዚቃ አለ። ይህንን ብዙዎቹ ላይስማሙ ይችላሉ፣ አንዳንድ ሰዎች ላይስማሙ ይችላሉ። እኔ ግን በኤክስፒሪየንስ እንትን ብለው አንዳንድ ዜማዎች ራሳቸው ወደ ጸሎት የሚወስዱ ዜማቸው በራሱ ወደ እንትን የሚወስዳለ ወደ ጭፈራ የሚወስዳል እና ሙዚቃ ነው አይደለም የሚባል በተለይ ቃሉ የሚዘምረው ቃልና ዜማው በአንድነት እንትን በሚሉበት ጊዜ አለማውያንም ቢሆን ጌታን የማያውቁ ሰዎች ካህዲዎችንም ቢሆን ቆም እንዲሉ የሚያደርጓቸው ዜማዎች አሉ። ወደዛ ነው መሄድ ያለብን የሚል እምነት አለኝ። እና ሌላው ደግሞ ኦፍኮርስ ለእኔ ደስ የሚለኝ ዜማ ለአንተ ላይ ይችላል ይሄም ሪኮግናይዝ ማድረጋለ። ከስለ ፖፑላሪቲው ግን ያው ትንሽም እንጨምርባት ከነሳናት አይቀርብ ብዬ ነው። በእናንተም ዘመን የመወደድ ነገር ነበረ። አሁንም ለምሳሌ መወደድ አለ። ላይክ እንትኑ ቢልያይም ለምሳሌ ሰዎች በጣም ድምጽ ያምራል፣ እንዴት ደስ የሚል መዝሙር ዘመርክ ዛሬ አድናቆትም አይነት ይመጣልና ያኔ እናንተ ያንን የምትይዙበት መልክ ምን ነበር?
በዛን ጊዜ ለየት ያለ እንትን ነበር ዘመን ነበር ደስ የሚለው ነው እኔ ባደኩበት እኔ በኖርኩበት ቦታ የሚገርም ነገር ሰዎች ያው ኢንከሬጅ ያደርጋሉ ጌታ ይባርክ ይላሉ እንጂ ከዛ በተረፈ ጥንቃቄ ያደርጉ ነበር ሰው ጥንቃቄ ያደርጉ ነበር ትዝ ይለኛል እና አገልግሎት እንዳለ ካወቁና እግዚአብሔር እንደጠራ ካወቁ ኢንከሬጅ ያደርጋሉ ይጸልዩ ይላሉ እንጂ ስላንተ ታለንት አይናገሩም ነበር ከታለንቱ ይልቅ አጸጋው ነው የሚመለከቱት የነበረውና በጣም በጣም እኛውን በዛ ጊዜ ማመዘምርበት ጊዜ እኛ በልከሌሎቹ ጋር ስንወዳደር አንዳንዶቹ በጣም ቆንጆ ሆነ ድምጽ ያላቸው ግን መንፈሳዊነቱ ወሰች መንፈሳዊነቱ የጌታ ጥሪ ላይ ስለነበረ እንደኔ አይነቶቹ እዛው ስቀረን ማለቴና ስለዚህ ያንንም ሪኮግናይዝ ስለምናደርግኝ ስለ ደሞ ቤተክርስቲያንም ደሞ ተጽዕኖ ታደርግ ስለነበረ ህይወት ላይ በጣም በጥንቃቄ ነበር የምናገረግረው ያን ጊዜ የህብረት ዝማሬ ነበር የሚበዛው ይመስለኛል ኳየር ምንለው አይነትና ግን እንዲ ለብቻ ተነጥሎ አሁን ሶሎ ዝማሬ ይሄ ሶሎ ዝማሬ የሚለው ለመጀመር ግን አዲሱ የመጀመሪያ ሊሆን ይችላል ብለው ሐሳብ ያቀርባሉና እሱ ልክ አይደለም ምክንያቱም እኔ ሶሎ ዝማሬ አልነበርኩ ማለት ከዚህ እስከሚሄድበት ጊዜ ድረስ አክቹአሊ መዘመረው እንዴት ነበር መሰለኝ መዘመራን ይቆማሉ እኔ ዩኒፎርሜን ለብሳለሁ ቆማለሁ ዘምራለሁ ብቻዬን መዘመረው ከሆነ እነሱ ቁጭ ብሎ ዩኒፎርሜን ለብሼ አንድ ላይ እንጂ ብቻዬን ወጥቼ ያው ሬዲዮ ጣቢያ ቀርቷል እሱ የተደረገበት ምክንያት ራሱን የቻለ ታሪክ አለው የዛን ጊዜ የሙሉ ግላማኞች ቤተክርስቲያን የሚለው ህግ ወጥ ነው ተብሎ ስለነበረ የመዘምራኑን አንቀበልም ምንቀ እሱን ግን መጥቶ ይቅራ ወንድም አዲሱ ለብቻ ለብቻ ተብሎ የቤተክርስቲያን ስም ሳይጠራ ነበር በሬዲዮ የሚናገር የነበረው ቀደም ካሉት መካከል ሌሎቹ እንደሚዘምሩ እሱን ዝና ዘምሮ በሚል ነበር በዛ ነበር በግሌ በሬዲዮ ዘምሮ የነበረው እንጂ አባልነቴ ከመጀመሪያ ጀምሮ ከዘምራን ውስጥ አሁንም እንደዚህ ነው የሚሰማኝ መለየትም ደግሞ አልፈልግም ከኳየሬ አዎ ሰምተ ነግረኛል ካውን የኳየር ነው ብለኛል ግዴ ለነሱ አልፈልግም በጣም ደስ ይላል ግን እንደው እዛ ጊዜ ላይ ይነሱ ከነበሩ ስሞች መካከል ላንሳለና ምናልባት አንተ እንትታረግልኝ ይሆናል ለምሳሌ አሁን ፕሮፌሰር ናቸው ለገሰ ወጥሮ እንደገና ደግሞ ኢንጂነር ይመስሉኛል ጸጋዬ ካፕቲመር እና ፕሮፌሰር አጣላይ በቃ የተለየ ድምጽ ነበራቸው በቃ ሴቶቹ ራሱ እናንተ መካከለ የነበረውና ዩኒክ ነበሩ ይባላልና ስለነሱ ትንሽ አጫውተኝ ስለ ፕሮፌሰር አጣላይ ፕሮፌሰር አጣላይ ልጅ ነው ኦኬ ልጅ ነው እሱ እንደው በጣም ትልቅ ያርጉታል ሰዎች ልጅ ነው እና እንደው ምን ከውጭ ሀገር ከኬርኩ በኋላ ነው እሱ ኳየር ጆይን ያደረገው እሱ ራሱ የኳየር ሰው ነው ሶሎ ዘማሪ አይደለም ለገሰ ወጥሮ ራሱ የኳየር ሰው አብረን ነበር የምንዘምረውና ሙሉ ወንጌል ውስጥ አብረን ነበር የምንዘምረውና ሁላችንም እዛ ውስጥ እንደምን ግን ከዛ ውስጥ ወጥተን መዝሙር እንዘምር ነበር እንደዚህ ነው እነዚህም ሰዎች እንደዚህ ናቸው ጸጋዬ ካፕቲመር ግን ለየት ያለ ነው ምክንያቱም ጸጋዬ ካፕቲመር በእድሜ ከኛ የላቀ ነው ጌታን ከማግኘታችንም በፊት የነበረ ነው እና በሬዲዮ ይዘምር ነበር እሱ በሬዲዮ ይዘምር ነበር ከቤተ ክርስቲያን ጋር ባልተያያዘ ማለት ለብቻ ለብቻው ነበር ይዘምር የነበረውና ሌሎችም አሉ ሌሎችም አባቶች አሉ እኛም አባቶች አሉ እና አባቶች አሉ ይዘምሩ የነበሩ ደስ የሚሉ እንትን ምንላቸው እንደ ኤግዛምፕል የሚሆኑልን ሰዎች ነበር ለምሳሌ የዛን ጊዜ ወራን መዘምራን የሚባለው እንግዲህ ቃሉ ተለዋውጧልና የወራን መዘምራን የሚባል ነበር የሚዘምሩ ነበሩ የመካነ ኢየሱስ መዘምራን ነበሩ በሬዲዮ ምን ሰማቸው ማለት ነው በሬዲዮ ነው ምን ሰማቸው ግን ቆና ይተናቸውና እና ሌላ ደግሞ ያው የተወሰኑ ግሩፖች ሌሎችም ነበሩ እንትን ይሉ ነበር ግን ከቤተክርስቲያን ጋር በተያያዘ እና ቤተክርስቲያን እንትን ሁሉ ፈንድቶ ይወጣ ዋው በጣም ደስ ይላል ከዛ በኋላ ጽዮን ስለ ጽዮን መዘምራን
ሰምቻል ከናንተ በኋላ ሁሉ ውክ ያሉና ትንሽ እስቲ አጫውተኝ። የጽዮን መዘምራን የጽዮን መዘምራን ምን ናቸው መሰለ? የሙሉ ወንጌል አማኞች ቤተክርስቲያን እዛን ጊዜ ስንጥራይ በነበረችበት ጊዜ ቸርቾች የሙሉ ወንጌል መዘምራን ተቋቁመዋል። ከዛ በኋላ ግን በየስፍራው ጸሎት ቤት ይደረግ ነበር። በሰው ቤት እንደዚህ ጸሎት ቤት እንደዚህ ነበር ቤተክርስቲያኑ መታካይዶና በየስፍራው እና ከነሱ መካከል ወደ መርካቶ አካባቢ የተከፈተ ጸሎት ቤት ነበር እና እዛ ከዛ ጽዮን ተብሎ የሞንጌላ ማኞች አካል ነው ግን ጽዮን ተብሎ ነበርና እነሱ ውስጥ የሚያገለግሉ የነበሩት ተስፋ ወርቅ ነው። ኦኬ። ፓስተር ደበበ ዳንኤል መኮንን ራሱ ዋው ሐዋርያ ናቸው። ሐዋርያ ዳንኤል ማለት ነው። የሚገርም እሱ እነሱ ሌሎችም ነበሩ ወገኖች ነበሩ። እነሱ መርካቶ አካባቢ ያለውን ነበር የሚያገለግሉ የነበሩትና እዛው መዘምራን እንትን አሉ። እንደውም አት ዋን ታይም የጽዮን መዘምራንና እኔ መዘምራን ማርያም አደረው ጊዜ ጥያቄ ነበር። የጽዮን መዘምራንና ሙሉ ወንጌል መዘምራን አንድ ላይ እንዲሆኑ ግን ለአንዳንዶቻችን ምናን በጣም ያገለግሉ ስለነበረ እኛ ውስጥ ገብቶ እንዲዋጡ አልፈለግንም። ወይም ደግሞ በእኛ ስታይል ለየት ያለ ነው እና እነሱ ስታይሉ ደግሞ ለየት ያለ ነው። ስለዚህ ኖ ብለን ጎን ለጎን እየቆምን እናገለግላለን አንድ ላይ እና በጣም እግዚአብሔር የተጠቀመባቸው መዘምራን ናቸው። እነሱ ቀይ ነበር ልብሳቸው ይመስለኛል። አዎ እንደዛ ይለኛል። የእናንተ አረንጓዴ ሆኖ በነጭ ነበረው እንደገና በኋላ ይመስለኛል። አንተ ከአሜሪካ ስትመለስ አንድ ቡኒ ዳርክ ነገር ይሄን ጎልደን ነገር ተቀየረ ልብሳችሁ። በጣም አስደናቂ ጊዜ ነበር። እኔ ላንሳል ግዛቸው ወርቁ ወንድም ናችሁ ካንተ ጋርና በዛ ከናንተ ጋር ነበር በዚህ ግሩፕ ውስጥ ነው አገልግሎት ነው የነበረው። እኔ እሱ አገልግሎቱን እኔ ከአሜሪካ ከወጣው ወደ አሜሪካ ከወጣው በኋላ ልጅ ነበር እሱ። ኦኬ። ከሱ የሱ ታላቅ ብስራት የሚባላል ብስራት ወርቁ እሱም ዘማሪ ነው እና መሰረተ ክርስቶስ ዘማሪ ነበር ከነ ደረጃ ጋር የሚዘምር የነበረው ናኔ አገልግሎት ከባ ከዛ በኋላ ብስራት ከባ ከብስራት በኋላ ነው እሱ ይገባ እሱ አሜሪካ ነው ያለው። ዋው ታናጭ ያለውና እና ከኛ ጋር አልነበረም እሱ ግን መሰረተ ክርስቶስ ቤተክርስቲያን ቢኳይ አይ ዶንት ኖ እዛ ነበር እዛ ነበር እሱ አገልግሎት እዛ ነበርና ከዛ ወደ ውጪ ወጣ። አሁንም ያገለግላል። ለምሳሌ ባለፈው የ2000 ሚሊኒየም ጊዜ አብራቹ ጽዋ ኮንቬንሽን በተዘጋጀ ፕሮግራም ላይ የተለየ ጊዜ ነበርና ስማቹ ራሱ አንድ ነገር ገና ተጠርቶ ስትቆሙ የነበረው ሪአክሽን ደስ ይል ነበርና ስለ ሙሉ ወንጌል ኤ ኳየር ካነሳልኝ ትንሽ ሐሳቦች አሉኝ እዛች ጋር ደስ የሚሉ ታሪኮችም ስላሉ ማለት ነውና ያን ጊዜ ስሰማ ለምሳሌ አብዛኞቹ ቤተክርስቲያኖች የሚጠቀሙት እንደ ስብሐት ለአምላክ አይነት የትርጉም መዝሙሮች አይነት እንደነበር ሰምቻለሁና አሁንኛ ምን ከተለውን የዜማ የስታይል አካሄድ ያበሽኛው መዝሙር ጽፎ ግጥም ጽፎ ዜማ በራስ ሰርቶ የመጀመር ኤኳየሮቹ ናቸው የጀመሩት ይባላል። የሙሎንጌ ኤኳየሮችና ትንሽ ስለሱ ጨምርልኝ። አዎ እኔ ጌታን በመቀበልበት ጊዜ ከተቀበልኩ በኋላ እንዘምር የነበሩት መዝሙሮች እንደዛ ነበሩ። እኔ እስከማቃቸው ድረስ ማለት ነው። ምናልባት የመጀመሪያዎቹ ሙሎንጌል ነው እሱ ብቻ ነው የጀመረው ለማለት ሌላውን ስለማላቅ አላቅም። ግን እኔ ማቀው እዛው ስበንት በምንልበት ጊዜ የእንግሊዝኛ መዝሙር ነበር የምንተረጉመው። በሚተረጉመበት ጊዜ አንዳንድ ወጣቶች የሆነ ያው እንግዲህ በጊዜው በጣም ወጣቶች ነበርና ቲኔጀርስ ነና በሚተረጉመበት ጊዜ በብዛት ላይ ነበር የሚሰጠው እንድተረጉም የሚደረገውና ተረጉም እንደኔና ለለገሰው ተሆነ ነበር የሚሰጠው እና የሁለታችን አስተሳሰብ ደግሞ ለየት ያለ ነበር። ምንድነው መዝሙሮቹን ቃላቶቹን በምናደምጥበት ማለት እግዚአብሔር ያለውን እንዘምራለን። ግን ሌሎች አዲስ እንግሊዝኛ መዝሙሮች ሲመጡ እነሱን ይመጣሉ። በሚመጡበት ጊዜ ቃላቶቻቸው ከኛ ካልቸር ጋር የሚሄድ አይደለም ወይም ደግሞ ለኛ ህዝብ እንትን የሚል አይደለም። ለምሳሌ አንዳንድ መዝሙሮች ብናነሳ ኒግሮ ስፒሪቹዋልስ አሉ። እነሱ መዝሙሮች ናቸው ግን ታሪክን በመተመለከትበት ጊዜ የፖለቲካ አንግል ያላቸው ናቸው። ነጻነታቸውን ከመውጣት ጋር የተያያዘ ነው። ሐሳብ አለ ውስጡ I'm going to lay down my burden down by the riverside የሚለው
አሁን ለምሳሌ ኛ መንፈሳዊ አርገን ነው የምንዘምረው ለነሱ ግን ኮድ ነበር ያቺ የፖለቲካ በኩል አርጋችሁ በዚህ በኩል አርጋችሁ ነው የሚል መዝሙር ነው ቸርቹ ሲዘምር የነበረው ዋው ይሄ እንደዚህ ያለ እንት ነበር የነበረው ታሪክ አለው ያ ቸርቹ ሲዘምሩን ኮንትሮል ለማድረግ ስለማይችል በዛን ጊዜ በዘር ልዩነት ጊዜ እነዚህን መዝሙር በሚዘምሩበት ጊዜ የሚያስተላልፉት ለህዝቡ ሁሉ የሚያስተላልፉት down by the river side በሚልበት ጊዜ መንገድ እየቀደዱ እየተናገሩ እንደዚህ ነበር እኛ ይሄንን አናቀም ግን ለኛ አሁን በወር በወንዝ ዳር ሄድ ምናምን ብል እንዴት እንተረጉማለን እና ስለዚህ ምን አለ ኦኬ እኛ አሁን ዘመኑን እንወስላለን ቃሉን ግን የራሳችን እናደርጋለን የሚል ነገር ስለገባ እሱም በመናደርግበት ጊዜ ሰው ለሰው መቀበል ቻለ ምክንያቱም በራሱ ቋንቋ ስለሆነ ትንሽ ቆየንና ደግሞ አንዳንዶቻችን እነሱ ዜማ ማውጣት ከቻሉ እኛ ለምን አናወጣም የሚለው ነገር ወጣና ስንዘምር ትንሽ ተግዳሮት ነበረው ምክንያቱም የኛ ዜማ የሚታወቁ አገራችንስ በዘፈን ያ ያሬዳዊ ካልሆነ በስተቀር መንፈሳዊ አይደለም ተቀላል ዋው የዛ ጊዜ ነበር እኛ ወተን ዜማዎችን መጠቀም ለመጀመር በምንጠቀምበት ጊዜ ዘፈን ነው ምናምን ከቤተ ክርስቲያኑስ ከኛ ውስጥ እንደዚህ ነበር ትግል ነበርና ግን ያንን ስናገለግል ወጣቱ ሪስፖንድ ያደርጋል እና በቃ ሰዎች እንትን ሲመጡ ፍሬውን በመንመረከትበት ጊዜ ያስተካከለ እንትን ይያል እዛ ባለ ወደ ራሳችን መሄድ ጀመርና በብዛት ያው ልክ ነው ብዙ አስተዋጽኦ አድርጓል በያስባሉ እናንተ ግሩፕ ላይ ያሁን ለምሳሌ ሃ ኳየር አከባቢ ከሰማዋቸው ሌሎች ደስ የሚል ታሪኮች መካከለ አንዱ ምንድነው በሌሎች በጣም የመወደድ እና እናንተን ራሱ የህትናችሁ ሳምንት ነገት ነው መታገለግሉት ይያሉ ሰዎች የመከተል ነገር ሁሉ እንደነበረ ሰምቻለሁና እስቲ ትንሽ አዎ እሱ እንግዲህ መዘምራን በምንዘምርበት ጊዜ የሚከተሉ ሰዎች ነበሩ መዝሙሩን ከመወደድ አንጻር አንዳንድም ደግሞ ቤተክርስቲያናችን ስደት ላይ ስለነበረች ቤተክርስቲያን ተዘግቶ ነበር እና ቢሮም አልነበራትም ቤተክርስቲያናት ወንሱም አገልጋዮቹም ምንም ቦታ አልነበረም ስለዚህ የሚንቀሳቀስ የነበረው መዘምራን ስለነበረ የምንሄድበት ቦታ አብሮ ሄዳል ይሄ ራሱን የቻለ አስተዋጽኦ አድርጓል በሌሎች አብያተ ክርስቲያናት ውስጥ ዋው ምክንያቱም እኛ እዛ በመናገለግልበት ጊዜ ሌሎች ሰዎች እዛ ያሉ ወጣቶች እኛ መዝሙር በሚሰሙበት ጊዜ እንደኛ ለመዘመር እኛስ ቢሆን የሚለውን ነገር ልባቸው ይከሰክስባቸውና አንዳንዶቹን እንደውም ከኛ መካከለ አንዳንዶቻችንን የሌሎች ዲኖሚኔሽን እንትኖች ወጣቶችን ሰብስበን መዝሙርን እናሰማው ሊያደርጉበት ጊዜ አለና ያ መዛወሩ ራሱን የቻለ የወንጌላዊነት ስራ ሰርቷል ብዬ አስባለሁ እና ነበር እንደሱ ነበር አዎ ደስ ይላል እንዴ ስለ ህብረቱ ስታነሳልኝ ምን አይነት ትብብር ነበር ለምሳሌ የናንተ ኳየር አለ ይመስለኛል ኤምኬሲ ደሞ የሚባለው አው ምስራቅ መሰረት ነው የነሱ ደሞ ኳየር አለ ትልቁ ኳየር እንዴ ሌሎች ጋር የምትሰማቸው እንዴ ትልልቅ ኳየሮች ነበሩና የህብረት ነገሩ ምን አይነት መልክ ነበር በዛ ጊዜ እኛ በመናገለግልበት ጊዜ ምስራቅ ክርስቶስ ኳየር አልተቋቋመም ነበር ከኛ ከዛ በኋላ ነው የተቋቋመ ድርጅትም በስራትም እንትናል ከዛ በኋላ የተቋቋመ ኳየር የለም ማለት አልችልም ግን አላቆም እና አሁን የምንነረው መሰረተ ክርስቶስ ያሉ ሰዎች አልነበሩ የዛን ጊዜ መተባበር በመጀመሪያ ትንሽ ችግር ከሌሎቹ ከኛ ጋር ለመተባበር ከሙሉ ወንጌል አማኞች መዘምራን ጋር ለመተባበር ትንሽ ይቸገሩ ነበር ምክንያቱም እንደሆነ አንደኛ የሙሉ ወንጌል አማኞች ቤተክርስቲያን የዛን ጊዜ ካሪስማቲክ ሙቭመንት ነው የመንፈስ ቅዱስ በጣም ፑሽ ያደርጋል ስለዚህ አንዳንዶቹ እንደውም ከመጽሐፍ ቅዱስ ውጪ የሆነ የሚመስላቸው ሰዎች ነበሩ ጠጋ ብለው ስላላዩ ይሄ ነገር የሆነበት ደግሞ ምክንያት ምንድነው ከውጪ የሚወራው ወሬ ይመስለኛል ከውጪ ብዙ ነገር ይወራብን ነበር እንደዚህ ናቸው እንደዚህ ያረጋሉ እንደዚህ
ይባል ስለነበረ እነሱም ደሞ በእኛው ስራ ስላልሆነ ስለማያውቁንም ያ ተንቃቄ ለቤተክርስቲያን ተንቃቄ ብለው ባክ ኦፍ አርገው ነበር እና እስከሚያቁን ድረስ ማለት ነው እና ቀስ በቀስ ነው ተቀባይነት ቀስ በቀስ ሲመለከቱን ሳይሆን አንዳንዶቹም መተው ሳይሆን አንዳንዶቹንም ደግሞ በጓደኝነት ህይወት ሲመለከቱ ህይወት ነበር እዛን ጊዜ መቼም ህይወት ነበር አሁንም አለ እግዚአብሔር ይመስገን እዛን ጊዜ ግን በቃ አገልጋይ ነ ህይወት ነው ህይወት ነው በቃ እና ይሄን ሲመለከቱ ሰዎች you know እየተረዱ እየተረዱ ተቀባይነት ምንም እንኳን እንደኛ በጣም you know በጣም ሃይሊ ካሪዝማቲክ እንትን ባይኖርም የመዝሙሩ ነገር ተቀባይነት ያገኘ ተቀባይነት ያገኘ መጣንና አንዱ ከዛ ነው ሁለተኛው ደግሞ ባንዳንዶች አንዳንዶች እኔ በግል ከደረሰብኝ ኮንክሉድ ያደረኩት ምንድነው ለምሳሌ አንድ ጊዜ ከአገልግሎት ተጠርተን ከሌላ መዝሙራን ጋር ሲሄድ በቀጥታ እንዳናገለግል ከፑልፒት ያስወሩልን የመጡበት ጊዜ እንደነበረ አስታውሳለሁ አንድ ቤተክርስቲያን አሁን ግን እንደዛ አይደለም ቤተክርስቲያን ነው ሌላ ነው ሌላ ጉዳይ ነው እና ይሄ የሆነበት ምክንያት ምን ነበር ሌሎች እስር ቤት ገብተው ስለነበረ አሁን ደግሞ እኔ ዛንት መመለበት ጊዜ ያ ስደቱ ወደ ቤተክርስቲያን እንዳይመጣ ወነዚህ ማንድ ናቸው እንዳይባሉ ከዛ ከፍራቻ የተመሰነ ያም ሆነ በቅንነት ለእግዚአብሔር ህዝብ ከመጠንቀቅ ስለሆነ ስለነበረ ዛም ጊዜም ተነካካ ያደረሁት we understand yes understand narrative ካወቁ በኋላ ግን ያው እጆቻችንን ያዙ በጣም የሚወዱን ሌላ ቤተክርስቲያናት እንትሎች አሉ በጣም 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 ቅርብ ነን እኔ ከሁሉም ጋር በጣም ቅርብ ነኝ እና ኢንከሬጅ የሚያደርጉኝ የነበሩ ሰዎች ነበሩ ሌላ ቤተክርስቲያናት በግል ወስዶ በቃ ምሉ ነቄስ ጉዲያ ነቄሳስ ነው ሌሎች ለያቸው ነበሩ የድሮቹን እነ ብርሃኑ ደረሰ ማሞ ገብረ መስቀል ዶክተር ተስዋጽ ዶክተር ሙላቱ ባፋ ከየልዩ ልዩ እንደዚህ ነለውችንም ሚስ እንዳደረግ እየፈራ ነጋሽ ሚሊዮን እና እነዚህ እነዚህ አሁን አስተዋጽኦ አድርገዋል አንድ ጊዜ እንትን ካለ በኋላ በቃ አሁንም በጣም ቅርብ ነን ከነሱ በጣም ደስ ይላል እኔ አሁን መዝሙር ላይ እንዲ ከሚነሱ ሐሳቦች መካከል ተነስቼ ነው አሁንም ወደ ኳየር ነው መመለሰ እና እናንተ መካከል የመዝሙር አጻጻፍ የነበረው ስልት ለምሳሌ አንዳቹ አዝማች አንዳቹ ቁጥር ወይ አንዳቹ ዜማ አንዳቹ ደግሞ ወይ አንዱ ነገር ታደርጉና እዛ መካከል ደግሞ ሰሰማ ይሄንን መዝሙር በግል እገሌ ይዘምረው ይሄንን ደግሞ በግል እሱ ነው መዘመር ያለበት እየተባለ ራሱ የመከድ ነገር ነበርና እሱን አንሳለ በመዘምራን ውስጥ የነበረው እንት ምን ነበር መዝሙር ለምሳሌ የሚተረጎም ከሆነ ለኔ የሚሰጠኝ ከሆነ ተርጉሙ ያምጥቼ ለቤተክርስቲያን ነው ማስረክ ለመዘምራን ነው ማስረክ እነሱ እንደፈለጉ ማድረግ ይችላል መዝሙር ጌታ ቢሰጠኝ ያን መዝሙር አምጥቼ ጌታ መዝሙር ሰጥቶኛልና ላሰማችሁ ብለን እንዘምራለን ከዘመርን በኋላ ንብረትነቱ የኳይሩ ስለሆነ የፈለጉትን ቃል ሊለውጡ የፈለጉትን ዜማ ሊለውጡ መጣለች ሌላ ሶሎ ምዘምር ሰው ራሱ እንዲዘምር ይመስጠት አው መፈላችሁ ምክንያቱም መዝሙሩ የግሉ አይደለም የአካሉ ስለሆነ ይሰጣል ለምሳሌ አንዳንድ መዝሙሮችን ሌላ ይደረሰው ነው ሊዘምር ይችላል አንዱ ይዘምረው ሌላ ሊሆን ይችላል በጋራ ሊሆን ይችላል እና አንዳንዶቹ መዝሙሮች እውነት ለመናገር አንዳንዶቹ መዝሙሮች ሰዎች ሲናገሩ ነው እኮ አንተ እኮ ነበርኩ ወይ ጻፍ ሲሉ ነው ትዝም ይለኝ ይደንቀ ነው አታስታውስም እና እንትንትልና ሲናገሩ ሰው ያስ አንተ እኮ ነው አታውቅም ምክንያቱም ባለቤትነት የለም እና ባለቤትነቱ የኳየሩ ነበርና በዚህ ምክንያት እሱ ደግሞ በጣም ተቆናል የሚገርመው ነገር በጣም በጣም ተቆናል ሌላው ቀርቶ እንኳን መዘምራኑ ሲዘምሩ የነበሩ ሰዎች መዝሙር ይደረሱ ሰዎች ከኳየር በሚወጡበት ጊዜ መዝሙሩን ተተው ነው የሚወጡት ያ በቃ እንደማለት ይዛ ነው ደስ የሚል ጊዜ በጣም ቢዩቲፉል በጣም ደስ የሚል ጊዜ ነው እና ያ መንፈስ
በጣም ሁላችንም ማበርት ተሆናልና አካሉ ለዚ ነው ከኳየር ለምትታወጣኝ ለተው ነው ይሄን ሁሉ ያ ስለዚህ ለወጣ ነው ስለዚህ እስቲ ለዛውኝ ሚለው ይሄ ነው ያ አሁን እንግዲህ እንዲው ስትሰማምል መዝሙር ቃል ግጥም ቃል ጻፈ ዜማ ቃል ደረሰ ዘማሪ እንዴት አይነት ሐሳቦች ይነሳሉ ማለት እሱ ዜማውን ጽፎ ግጥሙን አዘጋጅቶ ጥሩ ድምጽ ኑሮት እንዲያቀርብ ይተበቃል አንዳንዶች ችግር የለውም ሌላ ሰው ቢያግዘው ምን አለ ግጥም ቢጽፍለት ዜማስ ሌላ ሰው ቢደርስለት ሐሳቦች ይነሳሉና እንደው ያንተን ሐሳብ ልወቅ ልክ ነው ሄኮ ያ ቃል ስራ እኮ እንደዚህ ነው እኮ አመስጣት እኮ ነው ያለ አንዱ ጣት የሚሰራው ሊበላለጥ እኮ ይችላል አንደኛው ዶሚናንት ሊሆን ይችላል አሁን ለምሳሌ ይሄ ዶሚናንት ሊሆን ይችላል ሌላው ጣት እገዛ ለዛ ላይሆን ይችላል ያ የ exclusively and so ጥንቃቄ ማድረግ ያለበት የሚመስለኛል አንድ አገልጋይ እኔ በሁሉ ነገር እግዚአብሔር ሁሉን ነገር ሰጥቶኛል እኔ ብቻዬን በቂ ነኝ ካለ እፈራለታለሁ ለህይወቱ ቢያውቆም ባያውቆም የሌሎች ተጽዕኖ አለበት ያ ሰው የሌሎች መዝሙር ዘማሪዎች ዜማ ሰምቶ ነው በውስጡ አለ ቃላቱ ነው ሌላም ሰምቶ ነው በውስጡ ያለው ስለዚህ እኔ ሁሉን ነገር እኔ አደርጋለሁ የሚል ሰው ካለ ተሳስቷል ምክንያቱም ውሸት ነው እንደዚህ ሊሆን አይችልም የከለ መዝሙር መባል የለበትም ለዚህ ነው ስለዚህ ሌሎች በእኛ በማንረዳው መንገድ አንዳንዱ በግልጽ በሆነ አንዳንዱ ግልጽ ባልሆነ መንገድ ከኛ ጋር አብረው የሚያገለግሉ ሰዎች ናቸው እንጂ መዝሙርም ራሱ ደግሞ መዝሙር ብቻ አይደለም መዝሙር ሌላውም ያገልግሉት አካል ሁሉ ከመዝሙር ጋር የተያያዘ ነው እንዴ አገልግሉት በሙሉ የተያያዘ ነገር ነው እንዴ እኛ በቃ መዘምራን ብቻ ነን እኛ ሰባኪዎች ብቻ ነን እኛ ወንጌላውያን ብቻ ነን የሚል ነገር አካል ከሆነ ሁሉም አንድ ደግሞ በሁሉም ውስጥ ያልፋል እውነት ነው ያ ደግሞ እኮ በጅም ውስጥ ያልፋል በራስም ውስጥ ያልፋል ስለዚህ ያ ደም ስለሆነ የሚሰራው አንድነታችን የተጠበቀ ነውና ተገንጥሎ አለ አይደለም ፖፑላር ነኝ ብሎ ወይም ደግሞ እግዚአብሔር ወኔ ብቻ ነው ብሎ አደረኛ አብሮ ሰራ ነገር ይኖራል ነው።